ኢንቨስትመንት አዲስ ድርጅትን ለማቋቋም ወይም ነባር ድርጅትን ለማስፋፋት ወይም ደግሞ ለማሻሻል በባለ ሀብት በገንዘብ ወይም በአይነት ወይም በሁለቱም የሚደረግ የካፒታል ወጪ ነው። እናም ኢንቨስትመንት ለአንድ ሀገር እድገት ወሳኝ በመሆኑ በሌላ አባባል የውጭ ምንዛሬ ማምጣቱ የስራ እድል መፍጠሩ፣ የከተሞች መስፋፋትን ማፋጠንና ሌሎችም ብዙ ጠቀሜታዎችን በማምጣቱ አስፈላጊነቱ አጠያያቂ አይደለም። ስለሆነም የመንግስትን ዘርፍ ትኩረት በመስጠት ፖሊሲዎችን፣ መመሪያዎችንና ደንቦችን ከማውጣት ባለፈም ባለሀብቱን የሚያበረታቱ ልዩ ልዩ ተግባራትን በማከናወን ከአመት አመት የኢንቨስትመንት ፍሰት ምርታ እያሳየ ይገኛል። በዚህ ፕሮግራም የኢንቨስትመንት ፍሰት በደቡብ ወሎ ዞን ምን እንደሚመስልና ለዘርፉ ተግዳሮቶች ናቸው የተባሉትን ከነመፍትሄያቸው ለማስቀመጥ ከባለሀብቶች ጋር የተደረገውን ሁለትዮሽ ምክክል ለማቃኘት ተሞክሯል። ደቡብ ወሎ ዞን ከ1.8 ሚሊዮን ሄክታር በላይ የቆዳ ስፋት ያለው ሲሆን በአመዛኙ የደጋና የወይነ ደጋ አየር ጠባዮችን በማካተት ሁሉንም የአየር ጠባዮች ያስተናግዳል። ከ3 ሚሊዮን በላይ የሚሆን ህዝብ የሚኖርበት ደቡብ ወሎ የሁሉም ሃይማኖት እምነት ተከታዮች በፍቅርና በመቻቻል አብሮ የመኖር እሴታቸው ተምሳሌትነቱ ከሀገርም አልፎ ለዓለም የሚበቃ ነው ቢባል ማጋነን አይሆንም። ሰው በመሆን ብቻ ክብርና ፍቅር የሚቸርበት ምድር ነውና ወሎም ተፈጥሮ ታስተስት ሁሉንም ጠጋዎች የነየተችበትም ነው። ለጎ ሐይቅ፣ አርድቦ ሐይቅ፣ ጎልቦ ሐይቅ፣ ማይባር ሐይቅና ሌሎችም መለስተኛ ሐይቆችና ወንዞች መገኛ መሆኑ የውሃ ማማ አሰኝቶታል። የደላንታና የአምባሰል ምድርን ጨምሮ በሌሎችም አካባቢዎች እንደሚገኝ የሚነገርለትና በዓለም ገበያ እጅግ ተፈላጊ የሆነው ኦፓልና የሌሎችም በርካታ ማዕድን ሀብቶች መገኛ ስለመሆኑ ከተረጋገጠ ውሎ አድሯል። ዞኑ ለውጭ ገበያ ተፈላጊ የሆነውና ቦሎቄና ሌሎችም የቅባት እህሎችን ጨምሮ የብርና የአገዳ ተክሎችን በስፋት ይመረትበታል። የቆልና የደጋ ተክልት ፍራፍሬ ምርታማነቱ አሁን እጅግ እየጨመረ መጥቷል። በሚፈለገው ደረጃ ባይሆንም የማር ምርትን ጨምሮ በእንስሳት እርባታና ማድለብ ባለሀብቶችን ተጠቃሚ ከማድረጉም በተጨማሪ የአርሶ አደሩ ተጠቃሚነት እየተሻሻለ መጥቷል። በብርቅዬነት የተመዘገቡ ቀይ ቀበሮ፣ ምኒልክ ድኩላ፣ ጭላዳ ዝንጀሮና ሌሎችም ጨምሮ ከ30 በላይ አጥቢ እንስሳት የሚገኙበት ቦርና ሳይንቶ ረህመኖ ብሔራዊ ፓርክና ወለቃ አባይና በቱ ወንዞች የቱሪስት መስህብ ናቸው። ግሸን ደብረ ከርቤ፣ ሐይቅ እስጢፋኖስ ገዳም፣ ተድበበ ማርያም፣ ጀማ ንጉስ፣ የአርጎባ ጥንታዊ መስጅድና ሌሎችም ጥንታዊ የሃይማኖት ቦታዎች የቱሪስት መዳረሻ የወሎ ፈርጦች ናቸው። በዞኑ አዋሽ፣ ኮምበልቻ፣ ሀራ የባቡር ሀዲድ፣ የዞኑ ማዕከል ከአዲስ አበባና ባህር ዳር እንዲሁም የወረዳ ማዕከሎችን የሚያገናኙ የአስፋልትና ደረጃውን የጠበቁ የጠጠር መንገዶች መኖራቸው የትራንስፖርት ፍሰቱ ከፍተኛ ደረጃ ላይ እያደረሱት ይገኛሉ። በጥቅሉ ደቡብ ወሎ ከዚህም በላይ ከጠቀስናቸው ባሻገር የሰፊ ጸጋዎች ባለቤት መሆኑ ለኢንቨስትመንት በእጅጉ ምቹና አማላይ እንዲሆን አድርጎታል። ይህ ጸጋና ድል የተቸረው ዞን እስካሁን ባለው ሁኔታ ለ457 ፕሮጀክቶች ፍቃድ ቢሰጥም ወደ ምርት የገቡት ግን እጅግ በጣም ጥቂቶች ናቸው። እናም በችግሮችና በመፍትሄዎቹ ዙሪያ ሁሉም ባለድርሻና አጋር አካል የመከሩትን እንዲህ አዘጋጅተናል።
እንግዲህ የወሎ ልማት ከአካባቢው ማህበረሰብ በዘለለ ለሀገሪቱ አጠቃላይ የኢኮኖሚና ማህበራዊ እድገት የላቀ ሚና ይጫወታልና ሁሉም ባለድርሻና አጋር አካላት ትኩረት በመስጠት ኃላፊነታቸውን ሊወጡ ይገባል እያል ዝግጅታችን እንጨረስን። ሰላም።